በዚህ ቪዲዮ እንግዲህ የምናየው what is accounting ማለት ነው with IFRS ማለት ነው። ስለዚህ IFRS accounting እንዴት ነው ዲፋይን ያደረገው የሚለው ሀሳብ ስናይ አካውንቲንግ it consists three basic activities ኮንሲስት ያደርጋል ብሎ ነው ያስቀመጠው በሚገርም አገላለጽ ማለት ነው። አካውንቲንግ አንደኛ አይደንቲፋይ ያደርጋል። አካውንቲንግ three activities are አንደኛ identify, record and communicate the economic benefits of organization to interested users ብሎ አስቀምጧል ማለት ነው። ምን ማለት ነው? አካውንቲንግ ኮንሲስት ስሪ አክቲቪቲዎችን ያልፋል። አንደኛ አይደንቲፋይ ያደርጋል፣ ሁለተኛ ሪከርድ ያደርጋል፣ ሶስተኛ ኢንትረስትድ ለሆኑ ዩዘሮች ኢኮኖሚክ ወይም ፋይናንሻል ኢንፎርሜሽኖችን ፕሮቫይድ ያደርጋል ብሎ ዲፋይን ያደርጋል ማለት ነው። ስለዚህ አካውንቲንግ ዲፊኒሽን ዊዝ IFRS accounting consists of three basic activities. It identifies, record and communicate economic events of organization to the interested users. Interested user internal ነው ይችላል፣ ኤክስተርናል ዩዘር ነው ይችላል። ስለዚህ ለነዛ ኢንፎርሜሽን ፕሮቫይድ ያደርጋል ማለት ነው። ስለዚህ አካውንቲንግ ዲፊኒሽን ዊዝ IFRS it follow these three steps. Finally it gives financial information to the users ነው ማለት ነው። ስሪ አክቲቪቲዎች ምን ማለት ነው? ስሪ አክቲቪቲዎች እነማን ናቸው የሚለው ነገር ስናይ አንደኛው አክቲቪቲ አይደንቲፊኬሽን ነው። አይደንቲፋይ ማለት ምን ማለት ነው? at the starting point of accounting process companies identify the events, the economic event relevant to the business. ስለዚህ ቢዝነሱ ምን አይነት ኢኮኖሚክ ኢቨንቶች ፕሮሰስ ያደርጋል during accounting process የሚለው ነገር አይደንቲፋይ ያደርጋል። አንደኛ አይደንቲፋይ ካደረገ በኋላ አካውንቲንግ ምን ያደርጋል? it records those events in order to provide historical of financial activities. ስለዚህ ምን ያደርጋል? አሁን አይደንቲፋይ ካደረገ በኋላ ምን ያደርጋል? ሪከርድ ያደርጋል። in order to what? to history of financial activities ምን ይሆናል? ሪከርድ ያደርጋል። Recording consists of keeping systematic, chronological or daily events measured in monetary unit. ሪከርድ ሲያደርግ አንደኛ ሲስተማቲካል በሆነ መንገድ፣ ሁለተኛ ኦርደሩን በጠበቀ መንገድ እና ሜጀርድ ሞኔታሪ ዩኒት ሜጀር የሚያደርግ ሪከርድ መሆን አለበት ብሎ ሀሳብ ያስቀምጣል ማለት ነው። አሁን አይደንቲፋይ አደረገ፣ ሪከርድ ካደረገ በኋላ ምን ያደርጋል? አሁን ሶስተኛ አክቲቪቲ ምንድን ነው? ኮሚኒኬሽን ነው። ኮሚኒኬት is the collected information to interested users by means of accounting report. ከዛ ኢንፎርሜሽን ኮሌክት ካደረገ በኋላ ለኢንተረስትድ ዩዘሮች ምን ያህል አካውንቲንግ ሪፖርት ፕሮቫይድ ያደርጋል ማለት ነው። the most common this report is called financial statement. ስለዚህ በዛ ሰዓት ሪፖርቱ ምንድነው ማለት ነው? ፋይናንሻል ስቴትመንት ነው ማለት ነው። ፋይናንሻል ስቴትመንት የዛኔ accountants able to analyze and transfer the reporting information. ስለዚህ አናላይዝ ያደርጋል፣ ኢንተርፕሬት አካውንቲንግ ኢንፎርሜሽኖች that means ፋይናንሻል ስቴትመንቱን ፋይናሊ ፕሮቫይድ ያደርጋል ማለት ነው። ስለዚህ አካውንቲንግ ዲፊኒሽን እነዚህ ሶስት ስቴፖችን ያሟላል ማለት ነው። ስለዚህ አካውንቲንግ means it consists three basic activities. It identifies, records and communicates the economic event of organization to the interested users. ስለዚህ አካውንቲንግ ዊዝ IFRS the accounting definition ይሄ ነው ማለት ነው። ስለዚህ ግልጽ ነው ብዬ አስባለሁ። ያልገባችሁ ነገር ካለ ይሄ ያልገባኝ የሚሉት ነገር ካለ ኮሜንት ላይ አስቀምጡ። ለቻናላችን አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ላይክ፣ ሼር አድርጉ። አመሰግናለሁ።